አሸባሪው የህወሓት ጁንታ ቡድን ኢትዮጵያን የመበተን ምኞቱ ከማዕከላዊ መንግስት በህዝባዊ እምቢተኝነት ከተወገደ በኋላ የተጠነሰሰ ሳይሆን ለዓመታት የሰራበት ነው። ለዚህም በህቡስ ያደርገው የነበረው ወታደራዊ ዝግጅት አንዱ ማሳያ ነው። ይህ ዝግጅት ደግሞ ለዓመታት በስልጣን ላይ ሳለ ህጋዊ ሽፋኖችን በመጠቀም ጭምር የፈጸመው ነው። የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከኢትዮጵያ ሳተላይት ቴሌቪዥን ጋር በነበራቸው ቆይታ ይህንን እውነታ ያነሳሉ። 2010 የህዝብ ዓመፅ በኋላ የተዘጋጀ ትጥቅ አይደለም። ከዛ በፊትም ለዓመታት ሲዘጋጅ ነው የነበረው። ለምሳሌ ሜቴክ ትጥቅ እየገዛ ወደ ትግራይ ዋሻዎች እየገዛ እየላከ ይደብቅ ነበር። ለምሳሌ ጸረ አውሮፕላን ገዝቶ ይደብቅ ነበር። እዛ ጥይት ተተኳሽ ወስዶ ይደብቅ ነበር። የኮሚኒኬሽን መሳሪያ ወስዶ ይደብቅ ነበር። ስልጣን ላይ ያሉ ዱሮ ነው ሲዘጋጁ የነበረ። የሽብር ቡድኑ የጦር መሳሪያዎችን የማከማቸት ተግባሩ አንዱ ማስፈጸሚያ ደግሞ ኢትዮጵያ ከ2010 ዓ.ም በፊት ከኤርትራ ጋር የነበረችበትን ውጥረት ሰበብ በማድረግ ከፍተኛ የጦር መሳሪያዎችን ወደ ትግራይ እንዲገቡ የሰሜን እዝን እንደ ሽፋን ተጠቅሞበታል። ይህንን በተመለከተም ሌተናል ጀነራል ባጫ ደበሌ ከዋልታ ቴሌቪዥን ወቅታዊ ዝግጅት ጋር በነበራቸው ቆይታ፣ እንዲሁም ሌተናል ጀነራል አበባው ታደሰ ከፋና ቴሌቪዥን ጋር በነበራቸው ቆይታ ቡድኑ ያደርግ የነበረውን የጦር መሳሪያ የማከማቸት ተግባር እንዲህ ያስታውሱታል። ከላኪያ ስቶር ላይ በብዛት ተኳሽና ብረት አውጥተው ቀብረዋል። የሚያስታጥቁትን አስታጥቀዋል። ለረጅም ጊዜ ጦርነቱ ሊቆይ እንደሚችል አስበውም ተዘጋጅተዋል። ሶስተኛው የኮሚኒኬሽን ነው። ለውጊያ የሚያስፈልገው የኮሚኒኬሽን መከላከያ ጋር የነበረውን ዘርፈዋል። በራሳቸው ሰው አማካኝነት አድርገው ህጋዊ የሚመስል ነገር ቅርጽ አስይዘው ይሄ ኮሚኒኬሽን ወስደዋል። ይሄ ኮሚኒኬሽን ሊሞላው ሊመልሰው የማይችለውን ደግሞ ከውጭ አስመጥተዋል። በጅቡቲ አስመጥተዋል፣ በየመን አስመጥተዋል፣ በሱዳን አስመጥተዋል። ይህን ሁሉ ታጥቀዋል ማለት ነው። ይህን ሊሰራ የሚያስችል የሎጂስቲክስ ቲም ፈጥረዋል። የኢትዮጵያ ሪዘርቭ የሚባል አሙኒሽን፣ ተተኳሽ፣ ጥይት፣ የሁሉም አይነት መሳሪያዎች ጥይት ያለው ትግራይ ነው በሙሉ። ይሄ ወደ ትግራይ የተጓጓዘው ደግሞ ሻዕቢያ ይወረናል በሚል ነው። በጣም የሚገርምህና ምን ያክል ሁሉም ለዚህ ጉዳይ እንደሚሰራ የሚያሳይ እኛ መከላከያ የታጠቀው የረጅም ርቀት የሚባል መካከለኛ ርቀት የሚባል እና የአጭር ርቀት ሚሳይሎች ነበሩ። ይሄ ባህር ዳርና ጎንደርን ሲመቱበት የነበረ አስመራን ሲመቱበት የነበረ ማለት ነው። እሱ 2009 ለ2010 መግቢያ አካባቢ ነው ከዚህ ወደ መቀሌ የተጫነው። መቀሌ እንዲጫን የሚያደርግ ምንም ምክንያት የለም፣ ምንም ምክንያት አልነበረም። አሸባሪው ቡድን ዳግም ወደ ማዕከላዊ መንግስት የመመለስ ትልሙን ለማሳካትና እኔ ማልመራት ኢትዮጵያ አትኖርም የሚለውን ፍላጎቱን ለማሳካት ማንኛውንም መንገድ እንደሚጠቀም ከጥቅምት 24 2013 ዓ.ም አስቀድሞ ባዘጋጀው ሚስጥራዊ ሰነዱ ጭምር ደግፎ ኢትዮጵያን ለማጥቃት ሁነኛ ቀን ሲጠባበቅ ቆይቷል። ዝም ብሎ በአንድ ጥቅምት 24 ከመሬት ተነስቶ ዱብ ያለ ብቻ አይደለም ያሰቡት፣ ትግራይ በመሄድ መልሶ ማጥቃት ለማድረግ ነው። የሽብር ቡድኑ በኢትዮጵያ ላይ ጦሩን ለመምዘዝ ሲያደርገው የነበረውን የጦር መሳሪያ ዝግጅት እንዲያግዘውም የፌዴራል መንግስቱ የሀገሪቱን ወቅታዊ ሁኔታ ከግምት ውስጥ በማስገባት የሰሜን እዝን ለማንቀሳቀስ ያደረገውን ሙከራ ማደናቀፉ የቅድመ ዝግጅቱ አካል ነበር። ኃይል ለማውጣትም እንዳይወጣ ነው የተደረገው። ኃይል እንዳይወጣ የተደረገው ምክንያቱ ሻዕቢያ ይወረናል ነው፣ ግን አይደለም። ህጻናትን መንገድ ላይ እያስተኙ ማንኛውም መሳሪያ እንዳይወጣ ነው ያደረጉት። ማንኛውም መሳሪያ እንዳይወጣ ያደረጉበት ምክንያት ምንድን ነው? ይሄንን መሳሪያ የራሳችን ትጥቅ እናደርጋለን ብሎ ወስነዋል። በጣም በጣም የሚገርመው ነገር ጥይት ዲፖችን በእኛ ሰራዊት አይጠበቅም ነበር። ዲፖ የሚጠበቀው በሚሊሻ ነው። ሚሊሻ በአዎ ሰላማዊ በሆነበት ሰዓት ስራ መፍጠር ነው ተብሎ በሚሊሻ ነው የሚጠበቀው። ሁሉም ነገር ከዚህ ግምጃ ቤት ነው የታጠቁት። መታጠቅ ብቻ አይደለም፣ ይሄንን ግምጃ ቤት ከዚህ ያለውን መሳሪያ ተተኳሽ፣ ሌሎችም ነገሮችን አውጥተው ሌላ ግምጃ ቤት ፈጥረው ተንቤን አካባቢ ተራራ ቆፍረው ወደዛ አዛውረውታል። በኋላ ያገኘ ነው ማለት ነው። በመቶዎች የሚቆጠሩ ተሽከርካሪዎች ያወጡት በሙሉ ተተኳሾቹ ማለት ነው።
ከዚህ ሁሉ ዝግጅት በኋላ ጣባቂውን የመከላከያ ሰራዊትን ያጠቃው የህዋት ጁንታ ራሱ በለኮሰው ሰዓት ለመለብለብ ከሶስት ሳምንት በላይ አልወሰደም። በዚህም ከ50 በላይ የቡድኑን ከፍተኛ አመራሮች ተማርከዋል። የስበት ማዕከሉም ተበትኗል። አብላጫው ከመከላከያ ሰራዊቱ የተወሰደው የጦር መሳሪያም ተመልሷል ይላሉ ጠቅላይ ኢታማዦር ሹሙ። ታንኮቻችን በሙሉ ወስደዋል እነሱ። ዳታውን መናገር አልችልም ሚዲያ ስለሆነ። ቀላል አይደለም የተወሰደብን። የሶስት ሜካናይዝ ክፍለ ጦር ታንክ ነው የወሰዱብን። አስመልሰናል። ማስመለስ ያልቻልነውን አውድመነዋል። አብዛኛውን ግን አስመልሰናል። መድፎቻችን የወሰዱብን ቁጥር ስፍር የሌላቸው አስመልሰናል። እኛ ትጥቃችንን ብንወስድም እነሱ የቀበሩትን ትጥቅ በምስጢር ስለቀበሩት ያገኘነውን ያህል ነው እንጂ ወሰድነው ያላገኘነው ነበረ። መደምሰስ ማለት የማድረግ አቅሙን፣ የመስራት አቅሙን እና ሬዚስት የማድረግ አቅሙን፣ እስትንፋሱን ማጥፋት ማለት ነው። ይሄ ጠፍቷል። ከ50 በላይ ቶፕ የቲፒኤልኤፍ አመራር ማርከናል። ዳግም የጥቅም ተካፋዮቹን ድጋፍ በብዙ መንገድ ያገኘው ጁንታው እንዲያንሰራራ የኢትዮጵያ ጠላቶች መስራታቸው ለአሁናዊ ውጊያ መነሻ መሆኑም ይጠቀሳል። ከፍተኛ የፖለቲካና የዲፕሎማሲ ድጋፍ አግኝተዋል። በእርዳታ ስም፣ በሰብአዊ መብት ስም እንዲያንሰራሩ፣ ኮሚኒኬሽን እንዲኖራቸው፣ የእርዳታ ምግብ እንዲበሉ፣ ለህዝቡ የመጣ መድኃኒት እንዲወስዱ ተደርጓል። እነሱ ደግሞ ህዝቡን ራያ ተወሯል፣ ወልቃይት ተወሯል፣ ኤርትራ ወሮሃል ብለው ህዝቡን አደናግረዋል። አሁናዊ ሁኔታዎችን በተመለከተ ኢታማዦር ሹሙ የመገናኛ ብዙሃን የሚያሰራጯቸው ዘገባዎች የሀገርን ደህንነት ስጋት ውስጥ በማይከት መልኩ መሆን እንዳለበት አሳስበዋል። ወደፊት ሄዳችሁ ወደኋላ መጣችሁ ምናምን የሚለው ተው፣ እሱ የእናንተ ስራ አይደለም ተብሎ ሰው ሊነገረው ይገባል። የማያውቀውን ለምን ይናገራል? ለምን እንደዛ እንዳደረግንስ ምን ያውቃል? ሁሉ ነገር ነው ተዘርገፍ ግፎ የሚነገረው። እዚህም ለሚዲያም እኮ ሚዲያም ያገኘውን ዝም ብሎ መልቀቅ የለበትም። ለአገሩን ደህንነት መጠበቅ አለበት። ማንኛውም ሚዲያ ወዴት ነው የምናፈገፍገው? ወዴት ነው የምናጠቃው? መቼ ነው የምናጠቃው? የኃይል ሚዛኑ ምንድን ነው? እሱ ሁሉ ነገር ይፈልጋል። ስራው አይደለም ስራው ባለቤት አለው። ለዛ መልቀቅ ጥሩ ነው። ጨዋ መሆን ጥሩ ነው።